ዌብሳይት ዲዛይን ማድረግ ከባድ ነው ብላችሁ ተስፋ ቆርጣችኋል? እንግዲያውስ ኮድ ኢቲ ዩቲዩብ ቻናል ወደ እናንተ ደሳስ የሚሉ ትምህርቶችን ይዞ መጥቷል። ሰብስክራይብ በማድረግ ቤተሰብ ይሁኑ። ሰላም ቤተሰቦች፣ ዌብሳይት ዲዛይኒንግ ክፍል 3 ላይ ያለነው። ዛሬ ደግሞ ሱፐርስክሪፕት እና ሰብስክሪፕት የሚባለው ታግ እንዴት እንደምንጠቀመውና እንዴት እንደሚሰራልንም አብረን የምናየው ይሆናል። ተከታተሉኝ። እሺ፣ ቀጥታ ወደ ቪዥዋል ስቱዲዮ ኮድ እንሄዳለን እና ክሮማችንም ከፍተነው እናስቀምጠዋለን። እነዚህ ባለፈው ቱቶሪያል ናቸው። ኦኬ፣ ሱፐርስክሪፕት እና ሰብስክሪፕት እንዴት ነው የምንጽፈው? ኦኬ፣ ወደ ቪኤስ ኮድ ከመጣን በኋላ ኤች1 ብለን እንጽፋለን። ኤች1 ውስጥ ያው ደስ ያለ ነገር እንጽፋለን። ኮድ ኢቲ ኢትዮጵያ ዩቲዩብ ቻናል እሺ፣ ኮንትሮል ሴቭ፣ ከዛ ሪፍሬሽ እንለዋለን። ይሄው መጥቷል። ኮድ ኢቲ ኢትዮጵያ ዩቲዩብ ቻናል የሚለው። እሺ፣ አሁን ከዚህ ስር ለምሳሌ አሁን መጀመሪያ ሰብስክሪፕቱን ከዚህ በታች አሁን የሆነ ጽሁፍ መጻፍ ብፈልግ ምንድን ነው የምጠቀመው የሚለውን እናያለን። ምን ብለን እንጽፋለን? ይሄን ለመጻፍ እዚህ ጋር ትንሽ ስፔስ እንሰጠዋለን። ከዛ ሰብ ብለን እንጽፋለን። ሰብ ኢንተር። ይሄው መጥቶልናል። እዚህ ውስጥ አሁን ኮድ ኢቲ ኢትዮጵያ ካለም በኋላ አሁን 15 ነው ወደ ወይ ቁጥርም ፊደልም መሆን ይችላል። ሴቭ እንለዋለን። ሪፍሬሽ። ይሄው አያችሁት ከጽሁፉ ከስር መጣ ማለት ነው። ያው እኔ ሰብስክሪፕት ይባላል። እሺ፣ ሱፐርስክሪፕት እስከፈለግን ከጽሁፉ በላይ እንዲሆንስ የምንጽፈው ነገር ያው እዚህ ጋር መተን ስፔስ ካደረግን በኋላ ምን እንላለን? ኤስዩፒ ሱፐርስክሪፕት ማለት ነው። ኤስዩፒ ማለት ኢንተር እንለዋለን። ከዛ አሁን ፈርስት እንበለው ፈርስት። ከዛ ኮንትሮል ኤስ ሴቭ መተን ሪፍሬሽ። ይሆና አያችሁ ኢትዮጵያ ፈርስት። ይሄ ሱፐርስክሪፕት ሆነ ማለት ነው። ከላይ መጥቶልናል። ያው እንደዚያ ነገር የሚጠቅሙን አሁን ሱፐር እና ሰብስክሪፕት ዌብሳይታችን ላይ አሁን የኬሚስትሪ ፎርሙላዎች ካሉ ወይም ደግሞ ቀኖች ካሉ ወሮች ምናምን እነሱን ለመጻፍ ሰብ እና ሱፐር የግድ ያስፈልገናል። አሁን ለምሳሌ ኤንኤች ብል ኤንኤች 2 ለማለት በፈልገውን እዚህን ሳለ ግድ ሰብስክሪፕት ነው የምጠቀመው ማለት ነው። ስለዋላ መላለው ሰብ እያለው ኤንኤች 2 ያው ወይም ደግሞ እዚህ ጋር ልጨምር ኤች2ኦ ለማለት አሁን ኤች ከዛ ሰብ ኢንተር 2 ካልኩ በኋላ ከሰብ በኋላ ኦ ብያለሁ። ኮንትሮል ሴቭ እዛ ሪፍሬሽ። ይሄው ኤንኤች2 እዚህ ጋር ነው ስፔሲንግ አለው መሃል ላይ ስፔስ እዚህ ጋር ስለተወለነት ነው እንደዚህ ያለው። እቺን ማስጠጋት እንችላለን ወደዚህ ይሄኛውንም። ከዛ ኮንትሮል ሴቭ ሪፍሬሽ። ይሄው ኤንኤች2 ኦኬ። ለሱፐርስክሪፕቱም አንድ እንጨምርለት ኤች1 ኢንተር። ከዛ በኋላ ኤፕሪል አልኩና ኤፕሪል ፊቭዝ ማለት በፈልገውን ስፔስ አደርጋለሁ። አሁንም ስፔስ መሃል ላይ ከሆነልኝ በኋላ ሱፐር ኤስዩፒ ፊቭዝ ለማለት ኤፍ 5 ቲኤች ፊቭዝ ብየዋለሁ። ከዛ ቺን እናስጠጋታለን። ኮንትሮል ኤስ መጥቼ ሪፍሬሽ። ይሁንና ያያችሁት አፕሪል ፊቭዝ ሆኗል ማለት ነው። ይሄኛው ኬሚስትሪ ምናምን ኦር ሰምቲንግ መጻፍ ከፈለግን በዚህ መልክ ነው። የዛሬው ቱቶሪያል ይሄንን ይመስላል። ቀጣይ ላይ ደግሞ ኦርደርድ ሊስት እና አንኦርደርድ ሊስት የሚባል ትምህርትን የምንማር ይሆናል። እንዳያመልጣችሁ ሰብስክራይብ በማድረግ ጠብቁን። ሰላም ሁኑ።